እንደዛ የምትጓደዱ አባትና ልጅ በኩርፊያ መቀጠል በጣም ይከብዳል። እዚህ ዓለም ላይ ስትኖሪ አንድ ነገር ታገኝ አንድ ነገር ታጫለሽ። አዩ እኮ የኔ መኝታ ክፍል እኮ እኔ መቼ ነኝ ነው አልኩኝ። ልቀሰቀስ መጣ እንጂ ቀሰቀስከኝ እኮ ስንት ጊዜ ተቀሰቀስ አንተ ከመቀሰቀስ በፊት ደውል ቀስቅሶኛል። እኔ ሞላው ሰዓት እኮ አለ። እኔ ደስ እንዲል ብዬ ነው እንጂ እኔ እኮ የተቀሰቀስኩ ሰው እኮ ነው መጀመሪያ። ሲያርል እንዲታያል ቆንጆ ነች። ያ ወድድካ እስካሁን ዛሬማ በደንብ ማየት አለብን። ለምን ባለፈው በደንብ አላየኋትማ? እንዲያዩ ተከታታይ ድራማ ረካት። ባንዴ ምን እንዴት አለ? የዚህ ሀገር ወንድ እንደሆነ ይሄንን ስራ አገኘው ብሎ ይለውና 12 ሰዓት እና ያረሳ ድንገት መስታወት ላይ ሲቆም እዚህ ጋር የነበረው ጸጉር ጓላክ እንዴ? እንዴት ባንዴ የስልክ ጥሪ 911 ደውላ ነው የኔ አንተን ውጣ ያለች? ያቃለው አባብዬ እኔ ምኮዳል ዝበላክ ለምን እናሰመኝ? ሽሮ አትሰራ የምትዩ ፓሲፊክን አቋርጣ የመጣ ሽሮ አሜሪካ ውስጥ ደክ ደክ ተክ ተክ ብትል ማን ስለሆነ ሽማች የምትከለከለው?